ባሻ ባሻፈው እንደው እኮ ጭራሽ አዘን ይወጣ አስመሰልከው መሰልከው እኮ ምን አልወጣ ምን ምን ነው እንጂ በጣም እንደ ሞላለት ሰው ለመሆን ሞከረሽ አንተ አልሞላለህ እንዴ ሲሚ የኔ የሚሞላልኝ ያ ቀል በጡል ያራጣ በዳሪ የስራውን ሲያገኝ የጁስ ይከፈለው ብቻ አይ ባሻ ሰው ጥራ ቢሉት እራሱ መጣ አሉ አሁን እሱን ከቁጥር ትጥፈው አለ አሁን እሱ ሰው ሆኖ እህ ሰናይት ሰው ማሆን እኮ ነው ቤቴን ላሸጠኝ ንብረቴ ሊያስበትን ቤተሰብ የምትን ትኑ ሊያወጣ የሞከረው እንዲ ባሻይ ሙት እሱን ተውና ይልቃ ዝማሪ ይጠራ አንቺት ምን ሆነሽ ምን ነው አንቺ ዛሬ ሰርጌ ነው አልሽ እንዴ ታይጂ እንግዲህ ከሞላ ከተረፈ ሁሌም ሰርግ ነው ይል ነበር ተስፋ ተበጅ እኔ ይበልም አይበልም እሱ አይመለከተኝ አሁን በቃ እነዚህ ልጆች መፈታት ምክንያት በማድረግ የሚበላውን በልተን የሚጠጣውን ጠጥ ተነን ሊያያለን አበቃ ሁሌ ለለ የምግብ የምግብማ መንግስቱም ሶስት ወር ቀለባቸው እኔም ቢሆን አልከፋውባቸው ከሁለት ቀን አንድ ቀን እዥ ይሄዳለሁ ይውል ደስታን ጥሩ የሚያደርገው አዝማሪ ነው አሁን ማሲንቆን ይዞ ወዲ ወዲያ ወዲ በልስቲ ሰናየት አዝማሪ አማረሽ እ ልሙትንሽ ታማረሽ ው ምሽቱን አዝማሪ ቤት መሸታ ቤት ሂደሽ እዚያ አሸሸ ገዳሜ ማለት ትቻለሽ ባሻ እጠለፍብሃለዋ ማለት ስማ ማለት ማ የማናት ቆንጆ ያለ ባለጠጋ ላፍ ያደርግባሃላ እንዲህም ያለ እንደ አንተ አሁን ይህን አንተ ማታውቁነ ነው ታዲያ መሸታ ቤት ለአካባቢ ልማት የሚማከሩበት ቦታ መሆኑ ነው እንዲህ ረሙጭ እኔ ዛሬ ባሻ አልገባኝም አንዱ አላልሽም እና ብልስ አልኩ እኮ አንተ እኔን ማንም ቢወስደኝ ግድ የለህም አንተ ግድ የለኝም እኮ ነው ምልሽ የልብሽ ይሙላልሽ በርቺ እንዴ እሺ እኔ ስልጠለፍ ኋላ አንተ ህማን ጋር ልትሆን ነው አሀ ከትርንጎ ጋ ደረስኩብ አልወጣኝ ባይወጣስ ነገሩ ገባኝ እኮ ወጭሽን እኔ ይችላለን ቤቴን ልቀቂልኝ አልከኝ እኮ አላልኩም እንዴ ስማ ማለት እኮ አይጠበቅብህም ነገር ባይን ይገባል እንደሚሉ ከይን ውሃ ተረዳው እኮ በቃ ሰናት ምን አላሁን ብታይኝ ስማ የሚቶስቶ እኮ ነው ምትሆኒ ምን ነው አንተ እቺን ሰትዮ ደግሜ ላግባት አልክሳ ተው ተው አንተ ሰው ተው ኋላ ይቆጫሃል ነገር ያለው በእምድነ የሚቆጨኝ ምን ልትሆኝ ነው ስማ አና ትም በየጋላግላለው እኔን አናቴን አዎ እኔን አው አኔን አንተ ነው እኮ እኔን ነና አንቺ እኔን አዎ እኔ ነግሬ ወይ መገላገል እንዲ ን የመገላገለው መቶ ነው በቃ መርሳት አይሀና ፍቅር እኮ ስሜት ነው በፈለግሽ ጊዜ የምደረብ ስትፈልጊ ደግሞ አውልቀሽ የምታጥብ የሆነ በታሙና የሚጻድ ሻማ ነገር እኳ አደለም ይህ እኮ ፍቅር አይደለም እና ምንድን ነው ይሄ ማጭበርበርነ ከአሜሪካ መጣወ ብሎ እካ አታሎሻል ማለት በቃ ወንጀል ነው ለወንጀሉ ተባባሪዎች ነበሩት አዎ ነበርን ግን በራሳችን ተነሳሽነት ወንጀሉን ያጋለጥ ነውም ኛ የፈሳም ያስፈሳም ያገሳም ያስገሳም ያውን እንዳልሽ ህግ ነጻነሽ ብሎ ከለቀቀኝ በኋላ ከተራ ውንጀላ ወጪ ሌላ ያለብኝ ነገር ያለ ይመስለኝ እኔም ነው ለምን እንደወግናገቶሽ ሞተች ያስባለው ግልጽና ቀላልኮ ነው ሌሎቹ በጉዳዩ ተደናግጠው ለወንጀሉ ፈጣን ተባባሪ እንዲሆኑ ለተፈልጎ ነው ምን አይነሳው ነው አጠር ያለ ከወደ ግንባሩ ጻጉሬ ሸሸ ሲዘር ፉሎ ሲዘር ቢያደር ገንዘብ ማይጠቅመው አውሬ ነው እሺ እንደ እንዳልክስ ለምን እንደተለቀቁት ምን አይነት ጥያቄ ለሶስት ወር 14 አራት ቀን የጊዜ ቀጠሮ እየጠየቀ ፖሊስ ምርመራ አረጋባቸው ያም እንዳልክ ለናቱ ካርታ ሲል እዚህ ጣጣ ውስጥ እንደገባ ተረጋገጠ ይዞሮ መንበረስ አይ የእሷ እንኳ አላዋቂነት ከጥጋብ ጋር ተደምሮ ነው እንዴ አላወቅኩም ብሎ ከህግ ማምለጥ ይቻላል እንዴ አይቻልም ያለማወቅ ደረጃሽና ሌሎች ነገሮች ከግምት ውስጥ ይገባል ጥጋብ ያልከውስ በጥጋቧማ ሶስት ወር ጣጣችኮ እናቴ እኔ ምለው አንቺ የምትየው እማሰናየት እማ እማሰናየት የሚለኝ አቤል ብቻ ነው እኔ በዚህ ጉዳይ ላይ ማንም እንዲያሾፍብኝ አልፈልግ ማንም ያልሽው ልጄ የምትየው የአቤል አባት ነዋ ስማ የትሩንጎስ ምን ሆነ የሞይ ለቅሶ መልሶ መላልሶ አለ ተስፋ ተበጀ ልክ ነህ ሞኝ ነ አፍንጫዬ ላይ ምን እንዳየህብኝ አላቅም እንደ ማሞ ጪሎ ጢብ ጢብ ተጫወትክብኝ እኔ የምለው እንዲያው ስለ ትርንጎ እንዳጠራብኝ ብያለሁ በህግ አምላክ በህግ አምላክ ለምን አንተ እንደ ዘመኑ ጎረምሳ ስሟን ደረት ላይ እንደዚህ አርገ ለምን አትነቀሰውም ትርንጎ ብዬ ነው ተውባሻ አንከባበር ስማ ይኸው ስንት አመት እንደ ባሪያ ከግር ስር ቁጭ ብዬ ቤቴ ቤቴ ብዬ ደማቋ ቀይ የነበርኩት ው የቀይዳማውኝ አንተ ጋር ተቀመጥኩኝ አንተ እንደ እሷ እንኳን አቆናምጠ ሰናይት ብለ ጠርተኝ አታውቅ አረታይ ሰናይታይ ረተ ይኸው እኔ ምን አልኩኝ ይኸው እንዴት እንዴት አርገ ሰሜን አበሻቅጣ እንደምጠረው ያንቺም ሰናየት የእሷም ትርንጎና እኔ እሱን መቻጣውት ያጠራዱስ ዘይቤ እኮ ከሁለታችን ለእሷ ያደላ ነው እኮ ነው ምልፍ ምን አድርግ ያደላው በሞት እንደው እንዲው ስሞትልሽ እንዲው ምናልባት የእሷ የፍራፍሬ የስም ስለሆነ እኮ ነው አዎ ሀፍ ላይ ጣፍጠሃል አይደል ልክ እንደ ፍራፍሬ በሽታ የመከላከል አቅሙን ይጨምርልሃል አይደል አዎ በለኛ አዎ በለኛ አዎ አልልም ባትልስ ምን ለውጥ ያመጣል ወይ እኔ ስማ እኔን እኮ እንደማንም አደለም ያገኘኝ ከተከበሩ ከእናት ከአባቴ ቤት ነው ያገኘኝ ደግሞ ከነ ክብሬ አሁን ይሄን ምን ከረሳሁ ከረሳው ብዬ ነዋ ደግሞ ስማ በትዳሩ ቀደመችኝ እንጂ በመልከኔን እኔ ስናይትን አትበልጠኝ ማ ትርንበናት አንተ ስሟን ካልጠራ በቃ ማውራት አትችልም ይቅርታ ሁለተኛ አልጠራት ባፍ ተቆጥበ በልብ ብጥራት ማን ያያል እንዲያው ስም ሰንኪ ትወጅኛለሽ አይደል ላፍ አለብሽ አይደል ለምን አልወድህም የልጅ አገረድ ባሌ የልጅ አባት ኮኑ በአንተ ግን ቀልድ የለም ከዚህ በኋላ እንዲያው በሞቴ አታምኘኝም አይደል ውይ ባሻይ አንተን ለማን ብዬ ይውልህ እንድች ብዬ አላምንህም በዚህ እድሜ ወንድሜ ወይን እኮ እያደረ ሲሄድ ነው ወይን እየሆነ የሚመጣው ታይ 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 ተዳር ክቡር ነው እግዚአብሔር የሚከበርበት ልጆች የሚፈሩበት ቤተሰብ የሚመሰረትበት ትልቅ ተቋም ነው እንዴት በዚህ ትልቅ ተቋም ይቀለዳል ቀልደኛ ይጠፋል ብለ ነው መቼም እኔን ከቀልደኞች እንዳንዳንዶቹ እንደማታይኝ ተስፋ አደርጋለሁ እኔ አሁን ሌላ ጭቅጭቅ አልፈልግም አሁን ሰዎች ይመጣሉ አይመጡም ምን ነው የእኔ ብቻ ሰዎች አረግሻቸ አንችም ጉዳይ መሰለኝ በህግ አምላክ እዚህኛው ውል ላይ የፈረምኩ አንተ ነ እኔ የለውበት ግን አንቺም ተስማምተሻል አንተ እኮ ይሁል የነትን የዚችን ሴት አልጠረ አልጠራ ይቅርብኝ በቃ አረሄ ይቅርታ ያስፈልገው ለምን አያስፈልገው በዛ በመዝናኛ ስፍራ ያ ሁሉ ሰው እያለ ከሆ የተደባደብ ነው ይቅርታ እንኳን መጠየቅ ካለብኝ እኔን መጠየቅ ያለብኝ ምክንያቱም ቀድሜ ውሃ የደፋውብሽ እኔ ነው ቢሆንም ለጥፋት ያነሳሳው እኮ እኔ ነኝ ግድ የለም በደል በመቆጣጠር ወይም ደሞ ራስን በሙቀስ ጊዜ ከምናጠፋ ካለፈው ተምረን ለይመጣው በነጠናቀቅ ነው ይሻላል አይ አንቺ ጸጸታችን ለጊዜው መመለሳችን ለአለት እኮ ነው ልክ ነሽ ፈጣሪን ሳንፈራ ሪያ መልሰን ጭቃ ውስጥ የምንገኘው ለዚህ እኮ ነው እሪያ እሪያ ደሞ ምንድነው አሳማ ማለት ነው እና ደሞ አሳማ ና ጭቃ ምን አገናኘው አይሽ እሪያ ማለቴ አሳማ አጥበሽ ንጹህ ሆኖ ከዛ በኋላ ብዙም ሳይቆይ መልስሽ ጭቃ ውስጥ አገኘዋለሽ ኦኬ ገባኝ የዘንድሮ ሰው ተጸጽቻለሁ በቃኝ ብሎ ንሳ ከገባ በኋላ ተመልሶ እዛ ጉዳይ ውስጥ ይገኛል ማለት ያክል ነው ተግባፍተናል መንቢ በጣም ናፍቀኛሉት እንዴ በአንድ ሳምንት አብረሽ ታስረሻል ነበር እንዴ መቻ እንድ ሊያሰሩ ፍርድ ቤት ስንገናኝ ብቻ ኮኑ የምንተያየው እንዴ እንደዛ ነው እንዴ እስር ቤት አዎ ኬዛችን አንድ አይነት ስለሆነ ለምርመራ እንዲያመቻቸው ተብሎ የተለያየ ክፍል ግን አንድ ጊቢ ነበር የታሰርነው እስር ቤት ግን እንዴት ነበር ስታኝ ወይኔ በት የምሰራ ስላለው እንዴ ሞተር እንደሆነ እኮ ጨዋታ ብዬ ነው አይ የዚህ የጫዋታ አይነት አለው እኮ እ ባሻ ደግሞ በቃ ተካብደዋ አረኔ አላካብደው ወይ የሆነ ወንጀል ሰርቼ ወይ ንይ በተግባር ነገሩን አጣርቸው ማጣለ ይት ከስር ቤት ለሱ ችግር የለም እኔ ይሻላል ደግሞ ለስርም የሚሻልና የማይሻል ወይ ዘንድሮ አታሰማን የለ አለ ተስፋ ተበጀ እሺ ወይዘሮ ጉዲት የምሬን እኮ ነው ትርንጎን ክንቷን ብየጥየልህ እኔ ከስር ቤት ስፈታ ሁኔታውን እነግርሃለሁ የሞኝ ለቅሶ መልሶ መላልሶ አለ ተስፋ ተበጀ ሞኝ መልሶ መልሶ ያለቀሰው ጉዳቱ ድብን እያደረገው ነው በእውነት አሁን ገና ቆንጮ የዳቦ ስም ለራስ አወጣሽ ሞኝት የሚል እሰይ ስደበኛ ስደበኝ የዚህ ሰትዮ ስም ሲነሳ እንዶ ደርሶ እንዲ የሚያደርግህ ለምን እንደሆን ገና አልገባኝም ሰንዬ እስኪ እስ ላሽ እናሳዬ ህ ባሻ ምን ልትሆን እኔ ምን አልኩት እኔ አልኩት ምን ሴትዮ ንቅሳት እኮ ሰው የሚነቀሰእ እንዲትታይለት እኮ እኔ ክራም እዴ እና እኔ ከመላሴ ላይ ምን ብይተነቅሻለሁ ትርንጎስ ለምን ዝምብላህ አጠራትም ለምን እኔን ታደርጋለህ? አንቺ እኮ ነሽ ትርንጎን ክንቷን ብዬ ወይን ቤት እገባለሁ ያልሽ አልገባኝም ጎሽ እንደዚያን የሚባለው እሺ ሰውየው እንዴት እየሆናቸው ነው በደንብ ነው የተዘጋጀ ነው ሁሉ አለ አደለም ምን ምን ተዘጋጀ ነው የተባልከው ምን ያልተዘጋጀ ነው ነገር አለው ወይዘሮ ሰናየት እሳይ እንዲሁ ፈጣሪ ያክብርልኝ ይሁል ከቤቴ ክብር ባጣ ይኸው ከውጭ ቆ ወይዘሮ ተብዬ የምጠራ ወይዘሮ ሰናየት ነኝ እግዚአብሔር ያክብርልኝ እናቴ ያፉ መጣፈጥ ወና ወንድም የቀጥልማ እንዲህ አልሰማኝም እንደ ባሻ ሰምቼ ሻለሁ ስራ ላይ ስለሆንን እሱ ልሸይ ብዬ ነው ቀጥልማ እንግዲህ ለአስር ሰው የሚሆን ምግብ ተዘጋጅቷል አስር ሰው ሰባት ሰው አይደለንም እንዴ ያው ምናልባት አለ ደለ ተጨማሪ ሰው ቢመጣ እንደ መጠባበቂያም ብዬ ኮ አይሆንማ ሳንስተናገድበት ከቀረንኮች ነው የለም የለም እንዴ ካልትጠቀምን አንከፍልም ጎሽ ይህ ጥሩ ነው ጠጣስ አዎ እንዴ ያው ዛሬ ደስታ ስለሆነ ጠጅ ብርዝ ሌሎችም መጠጦች ያው ሌሎች ብለ ያደበሰበስካቸው መጠጦች ምንድን ናቸው ዝርዝር አልኮል መጠጥ ቢቀርስ ውሃ ለስላሳ አምቦሃ ከሆነ ደግሞ ብርዝ ይሁን በቃ አይ በዚህ እኔ ምስማማለሁ እናቴ ይሄን በማይከፈልበት መጠጥ ሰው ሁሉ አገኘው ብሎ ይሄን አልኮል ለግቶ ለግቶ አላ ከመይመጣ መጠንቀቅ ያሰፈልጋል እንዳላችሁ ደጋሽ ኮናንተ ናችሁ እንዴ አይደል እንደ ይሄን እንኳን ድግሳት በለው ሰውየውም ብሎ እንጂ እኔ ሰናይት እጣት ሚያስቆረጥም ድግስ አደለም ለሰባት ሰው ቀርቶ ለ መቶ ሰው ሚሆን ማዘጋጀት ይችላል ነበር ምን ዋጋ አለ ነው ሰናይት እሱን የውጭ ምግብ አማረይ ነው የሚባለው ያው ደሞ የቡና ሰርሞኒ አዘጋጅተናል እኔ ሰናይት ከቤት ውጭ ቡና ልጠጣ ሻይ ጠጣሉ ወይዘሮ ዘሮ ሰናይት እን እርንዱ አንተ ሰውየ ፈጣሪ አክብር ልጅ ወይ ውይ አጠራር ውይ አጠራር ወይዘሮ ሰናይት አለኝ እኮ አፈር ልብላል እናቴ እኔ ምለ ስን ሰዓት ሆን የሚመጡት ቆዩብን እኮ ይመጣሉ ምን እስካሁን ጠብቀን የለ በቃ አንተ ዝግጅቱን ተከታተል ምን ይዘ ደሞ ለሆቴል ምግብ አቅሩ ሲባል ማቅረብ ነው እንዴ ምን መቆጣጠር ያስፈልጋል ምን ነው የቤተ መንግስት ግብዣ ነው የጋበዝኳቸው አልክሳ እኔ የምለው ወይዘሮ ሰናይት ተብሎ መጠራት ነው ወይዘሮ ሰናይት በህግ አምላክ ወይዘሮን ህደዛው መጥራት ትችላለህ ምን ነው አንተ እኔ ኮሚስት ነኝ ወይዘሮ ሲባል ደስ ይለኛል አላልችም እንዴ ከአንተ ውጭ ያለ ሰው ሲጠራኝ ለእኔ የተለየ ነው ማለት ነው እሺ ሰናይት ከማለት ውጪ ምን ልየ ለጥራሽ አስቦ መጥራት ነው እኔ ባሌ እንዲ ብሎ ይጥራኝ ብዬ ማሰብ አይገባኝም እንዴ ከልብ ካለቀሱ ባይገድ ማለት ተስፋ ተበጀ እሺ ሸንኮሬ ልበልሽ ሂዳን ተዛ ሸንኮራ አንፈልግ እንቺ ያሰቢ ሸንኮሬ ማለት ሸንኮራ ማለት አይደለም ቢሆንም ጣፋጭ ነው እሺ ማለት አይገባሽ አልፈልግም ይሄን የቆያ አጠራል አልፈልገው እሺ ዘርተሻዋል ልበልሽ እኔነኝ ዘረፍኩ እንዳት ሞክሩ እንዳት ሞክሩ እሺ ደሞ ወርቅ እሱን አባቴ ተጠቅሞበታል ሌላ ፈልግ እናቴ ልበልሽ እሱን ደሞ ሊሊና አቤል ቀድመዋል ኔ ልበልሽ ምን ማለት ነው በእንግሊዝ ፍ ማሬ ማለት ነው እሱ ይቅርብኝ ምክንያቱም የእኛ ሰው ይሁል ብዙ እንግሊዘኛ ስለማይሰማ ያቆላመጥከኝ ሳይሆን የሰደብከኝ ነው የሚመስል አልፈልግም እሱ ወይዳዬ ዛሬ እሺ ዞር በለዛ እኔ እንደ ልጅ ጥጦ መጣብ አደረከኝ እንዴ ሰነ ትንሽ ሊሆን አጥጽ እኮ መሬቷን ያጃት እንጂ ታይ ንከባበር ታይ እንዴ መጣችሁ እንዴ እህ ወሬው አለቀ አረ ወላ ከሚቀጥለው አመት ራሱ ተበድረን ነው ወራ ነው ተበድረን እንዴ ተበድረን እሰ ከብድር የቀረን ወሬ ነበር እሱንም ተበደራችሁልኝ ጓይሽ ጥሩ ነው ከቻይና ነው አ አይ ደለ ቻይና ማወሪያ እርግጠኛ ነኝ ታፍሪካ ነው መቼም ወረኛ ሆነ የቀረው እሱ ነው ታፍሪካ ነው ወሬ ተበድር ነው አቤት አቤት ተልማት ባንኩ ነው ታፍሪካ እኔም ከጎረቤቴ ወሬ ሳጣናት እጄ ተበደር በቃ ይሁን አራባቹ በጣም በቃ እንግዲህ እንብላ ከተባለ ይቀርብና እንብላ እነሱ ደግሞ ሲመጣ ይቅርብላቸዋል በቃ ተስማምቶኛል ድንገት እኮ ነው ለጥያቄው መልስ የሚመጣው ሰንዬዋ ልክ እኮነ ባሻየዋ በሰላም ነው በሰላም ነው ብሶት የወለደው አጠራር ነው ባሻ እንዳንጣለ ለምን እናቴዋ አው አሻሻልኩ እንዲሁም የውል እሱ ይሻለኛል ወይ ጉድ እንግዲህ እኮ አንችን እናትዋ ካልኩሽ አንቺ ደግሞ አባቴ ዋ ልትኝ እኮ ነ ያን ስባሃል እኮ ከአባትም በላይ ነ ግን ትንሽ ምን

እንዴት ነው እኔ የምለው እንደው ከስር ቤት ሳይሆን ከወንድ ወገነት የመጣችው ያገር ውስጥ ቱሪስቶች እኮ ነው እንደት እንዴት ባሻ አምሮባቸዋል በመጀመሪያ ምንም መጀመሪያ የለውም አሁን መካከል ላይ ነን አልገባኝም መካከለኛ ሲሉ መካከል ማለት የናንተና የዛ እርኩስ አራት አበዳሪ ሴራ ነው እሱም ደግሞ ይሄው መጨረሻችሁ ስር ቤት ሆነ ሌላ መካከል ያልነው እንግዲህ እናንተን እንኳን እንደና መጣችሁ ብለን ድግስ መደገሳችን ነው የምን ድግስ አይዞ የሰርጉ አይደለም የሰርጉንማ ውሃ ባላው እኮ ውሃ መቼም ሰው በደግም በክፎም መጡ እንዴ መጣ ከመጡ ምን ችግር አለ ስነ ስርዓቱ ይልቀ ጉሮሯቸው እንዲያረጥ የሚጠጣ ነገር አስቀድምላችሁ የለም ወይዘሮ ሰናይት ሁሉም ነገር ኦርደር አለ ይሄው እንግዶቻችንም በየቦታው ከተሰየሙ ከልብ ከመነጨ እርቅ እንጂ ምግብ እኮ እንደ ስጋ ንከማ አደለም ውጭ ምን ትርፋለሁ ብሎ ነው አይደለ ጋሽ ምን ጥርጥር አለሁ ለማንኛውም ለማታቁኝ ራሴን ላስተዋውቃቸው አይደል ምን አላንተ ደግሞ ስንት ጊዜ ልንገር ጥቅመጥ ዜ ያርፈ ምን ይላል የእናንተ እንዲው ከሰገሌ እስከ ኃይለ ስላሴ ጠቅላላ ታሪኩን ልትለከብን በአጠቃላይ እንዴት መሰላችሁ ይሄ ሰውዬ በሀዘን ይሁን በደስታ ድግስ ካላችሁት ዋና አስተባባሪ ከተፎ የሆነ ሰው ነው አዎ ስም ይለ ያን ያህል የሚረባ አይደለም እንጂ እሱማ መቼማ አለው ግን ርዕሰ ጉዳያችን እሱ አይደለም በእውነት በዚህ ያላችሁ ሁላችሁ ከብዙ ጣውረድ በኋላ ፈታችሁ ወደዚህ በመምጣታችሁና በመገናኘታችሁ ከፍ ያለ ደስታ ይሰማኛል ፈጣሪንም አመሰግነዋል አረ ባካችሁ ባካቸው ባካችሁ እንደ አራት ነጥብ እየጠበቃችሁ ዝንብላችሁ አታጨብጭቡ ባካቸው። እሷ ያለ ተስፋ ተበጀ እንደው እንዴት ያለ አጨብጫቢ ትውልድ ሰጠን ባካችሁ እንዴ ምን አይነት ትውልድ ነው እየተረገመ አሜን የሚል ትውልድ እንደው አይገርማችሁ አዎ አልሰማንም እኔ ባንታ ልሙት ልሙትልህ ባንታ ስቅም ሰው እንዴት በበሽታ ይስቃል አይሳቅ በእውነት አሁን እኮ እውነት ሰምታችሁ አል አደለ ያልኩ መስሎት እኮ ነው ይ ለማንኛውም በሆነ የታሪክ አጋጣሚ አንድ የሆነ ክፉ ሰው በሰራው ስሪት ሁላችን ተገናኝተናል የዛሬው ግንኙነታችን ሁለት አበይት አላማዎች አሉት አንደኛው አላማ እንኳን እናንተ ከእስር ቤት ተፈታችሁ ለማለትና ደስታችንን ለመግለጽ ሲሆን ሁለተኛው ደግሞ ይሄ ክፍል ሰዬ አራጣ አበዳሪው በህግ አካላት ፍትህ የሚያገኝበትን ሁኔታ ለማመቻቸትና የብዙ ደሆችና ቤተሰቦች እንባ የሚታደስበትን አደረጃጀት ለመፍጠር ጉዳዩ ፍትህ ፍለጋ ነው ወይስ የፖለቲካ ፓርቲ ለማቋቋም ነው ምንድን ነው ነገሩ ለሱስ ቢሆንም ከማን እናንሳለን ምንድን ነው ምትው ምን ታወራለች ለማንኛውም አሁን እናንተ የምትናገሩት የምትሰነዝሩት ሀሳብ ክል የለ ምሳ ይቀርብና ከመሳ በኋላ ቀጣዩን ሁኔታ ደግሞ እንነጋገርበታለን ማለት ነው በእውነቱ እንዲህ ባለ ክብር ትቀበሉናላችሁ ብለን አላሰብንም እንግዲህ ክፉ ላደረገል ደግ መልስለት የሚለውን የፈጣሪ ቃል አካል ለብሶ እናንተ ላይ ይቻል በጣም ነው ግን በእኔ ላይ የተፈጠረ አንድ ችግር አለ ምን መንቢ አርግሻለሁ እ ችእእአን እንእንእን ስናየት በጣም ታበሸዋለሽ እን ጸጉር ተነሽቶፊት ተቦጭቆ ልብስ ተቀዶ በሚባልበት ኬዝ እንዴ ትልልትያለሽ ምን ነው ልጅ ልጅ ሲያገኝ ደስ ያስበላል እንጂ የምን እሪት መጣ ያረገዘችው ከማን እንደሆነ ስላልገባሽ ነው ቢሆን እሷ ወዳው ካረገዘች መብቷኮ ነው እስኪ እንደጠረጠርኩት ተረጠርኩት እንዴ እዛ ሰው ነው አይደል ምን ነው ከፎ ሸንት ምናምን እያላችሁ ግራ ተጋቡኝ ሆ ማን በየ እንዴው ከማን ያረገሽው እናቴ ከኔ ነው